በዛብህ የሰብለፊትና ስሜቷ ሁሉ ትንሽ በትንሽ ሲለወጥ ትንፋሿ ሲፈጥን ልቧ በኃይል ሲመታ ተመለከተና ልቡ እንደመሸበር ሰውነቱ ሁሉ ለእሷ እስኪሰማት ድረስ እንደመንቀጥቀጥ ይጀመር ፈራ። ከዚያ ቀና አድርጎ አስቀምጧት ቦታው ሄዶ ተቀመጠና አሁን ተሻለሽ አይደለም? አይዞሽ አለ። ከመሸበሩ የተነሳ ንግግሩ እየተደናቀፈ ምን እንደተናገረ ሳያውቅ ደህና ነኝ አለች። እሷም ከጥቂት ጊዜ በፊት ድንገት በሆነው እንደማፈር ብላ መሬት መሬት እያየች። ከዚያ ሁለቱም ከጥቂት ጊዜ በፊት ስለተሰማቸው እንግዳ ስሜት፣ ስለዚያ መልካቸውን እንዲያ ስለለዋወጠው፣ ልባቸውን ስላስሮጠው ግሩም ድንቅ የሆነ ስሜት መነጋገርም መተያየትም ተፋፍረው ተፈራርተው አንገታቸውን ደፍተው መሬት መሬት እያዩ ተቀምጠው ሳለ አብ ጉንደወይን ወልድ ጉንደወይን መንፈስ ቅዱስ ጉንደወይን ዓለም ሁሉ ያጣፈጠበት የህይወት ወይን ነው አለች። ሀብትሽ ከማድ ቤት እየሮጠች መጥታ ገባችና በዛብህና ሰብለም በመካከላቸው ከነበረው መተፋፈር የሚወጡበት ምክንያት አግኝተው እስ በሳቸው ተያዩና ይስቁ ጀመር። አሸተተ ተነፈሰ። እንዳንቺ ያለ ማዛና ደም ግባት አላገኘም። በጣም ወደደሽ። ጎበታዝት በመዓልትና በሌሊት በርሽ ቆመው ፀሐይ እያቃጠላቸው ብርድ እያንቀጠቀጣቸው ደጅ የሚጠኑሽ አንቺ ነሽ አለች። ቀጠለችና ሀብትሽ ሰብለ ቅዳሴ ማርያም ትርጉም ስትማር ከሰማችው አንዱን ክፍል ከሌላው አደበላልቃ አንዳንዱንም ቃል እንደፈለገችው ለዋውጣ። ሰብለና በዛብህ ጥሩ ምክንያት አግኝተው ከልባቸው ሲስቁ ቆይና ወየው ጉድ፣ አንቺ እንዲያው እግዚአብሔርን እንኳ አትፈሪም? በመቤታችን ነው እንዲህ የምትቀልጁ አለች ሰብለ። ለምን እፈራታለሁ? እሷ አትቆጣ አትማታ፣ ያንቺን እናት ብቻ ነው የምፈራ። ማን እንዲህ አለ? መጣፉ ነዋ። ሌላ ማን ይላል? ድንግል ሆይ ጥፋትን አይደለም ይቅርታን አሳስቢ፣ ማዕትን አይደለም ምሕረትን አሳስቢ፣ ለጻድቃን አይደለም ለኃጥአን አሳስቢ፣ ለንጹሖች አይደለም ለተዳደፉት አሳስቢ፣ እንደነ ሰብለና እንደነ በዛብህ ላሉት አይደለም እንደነ ሀብትሽና እንደነ ገብሬ ላሉት አሳስቢ ይላል መጣፉ አይልም በዙ አለች። ሀብትሽ ከመጣች ጀምራ ሳትቀመጥ ከወዲያ ወዲህ እየዘለለች ከዚያም ቆም አለችና እንደ ወይዘሮ ጥሩ እጆቿን ደረቷ ላይ አመሳቅላ ጥርሷን ፈገግ አንገቷን ወደ አንድ ወገን ዘንበል አድርጋ በዛብህ ሰብለን ይደክማታል፣ እስቲ ረፍና ጨዋታ አምጣ ስትል ሁኔታዋን እያዩ በዛብህና ሰብለ ሳቃቸውን መግታት አቃታቸው። እንዲያውም ዛሬ ማጫወቱ የኔ ፋንታ ይሆን፣ የዚያ የገብሬ አንዲር ልቤን በደስታ ሞልቶ ድምፄን ለዘፈን ቃኝቶ ሰዶኛል አለችና ከወዲያ ወዲህ ከወዲህ ወዲያ እየተንጎራደደች ሌሊቱ እያጠረ እንዲህ ካስቸገረ አንተና እኔ አንቺና እኔ ሳንሞት እንቀበር ተኝተን እንድንኖር ብላ በዚያ መሰል በሌለው ውብ ድምጿ ዘፈነችና ከዚያ ቀጥላ እየተንበረከከችም እየቆመችም በአንገቷ ዘፍና ሲደክማት ወድቃ ከላይ ከላይ እየተነፈሰች ትስቅ ጀመር። አንቺው ቀናቃኝ፣ አንቺው ተቀባይ፣ አንቺው ደላቂ፣ አንቺው አድማቂ ሆነሽ የብዙ ሰው ስራ ብቻሽን ሰርተሽ ደከምሽ አለ በዛብህ እየሳቀ። ምን አባቴ ላድርግ? እግዚአብሔር ወኔ ባልተፈጠረባችሁ ልባችሁ ከበረዶ በተሰራ ሁለት ድንጋዮች መካከል ሲጥለኝ ጊዜ እስቲ ሰብለ ተነሽና ሁለታችን እንስፈን አለች ሀብትሽ ደክሟት ከላይ ከላይ እየተነፈሰች። ኦ አንቺ የደላሽ ነሽ እናቴ አለች ሰብለ። የደላሽ እንደኔ እንዲህ ደላሽ ከባሪ አትወለጅም ኖረሻል። ማን ከፊት አውራሪ መሸሻ ተወለጃለሽ? አይንሽን ያበረው አለች ሰብለ እየሳቀች። አይኔ ሲቆይልኝ እናቴ፣ አይኔ ከበረርማ አለቀልኝ ማለት ነው። የባሪያ ውር እንደ ሰባራ ገል ዋጋ የለውም፣ አውጥቶ መወርወር ብቻ ነው ብላ ሀብትሽ እንደገና ዘፈኗን ለመቀጠል እንጉድጉዶ ስትጀምር ትምህርቱ አልቆ ነው እቻ አህያ ስትለፈልፍ እስከ በሩ የምትሰማ አሉ ወይዘሮ ጥሩ ከሄዱበት ተመልሰው ድንገት ገቡና፣ አዎ ጨርሰናል አለች ሰብለ። አዎ አለ በዛብህም።
ሳትሽ እመቤቷ ድንገት ሲገቡ ደንግጣ ጠግዛ እንደቆመች አንገቷን መሬት ደፍታ መሬት መሬት ስትታይ ከጥቂት ጊዜ በፊት የነበረችው ሀብትሽ አትመስልም ነበር። ወደፊት አውራሪ መሸሻ ተልከው ሄደው የነበሩት ሶስት የባላገር መልክተኞች በአማራጅ ተለቀው ወደ ያገራቸው እንደተመለሱ የሶስቱ ጉልቶች ባላገሮች መልክተኞቻቸው ከፊት አውራሪ ያመጡትን መልስ ለመስማትና ወደፊት የሚያደርጉትን ለመወሰን እና ሞራ ላይ ተሰበሰቡ። አበጀ በለው መያዣ አድርጎ ሲያስጠብቃቸው የሰነበቱት የፊት አውራሪ መሸሻ አምስት አሽከሮችም በስብሰባው እንዲገኙ ተደርጎ ነበር። ዘመዱ አሉ ብላታ ንጉሴ የሚባሉት ለጉሊት ህዝብ መላክተኛ ሆነው ከጎርጎርና ከናሞራ መላክተኞች ጋር ወደ ፊት አውራሪ መሸሻ ተልከው የነበሩት ሽማግሌ ድምፃቸውን ከፍ አድርገው ዘመዱ የእንጨት ልጅ ሰዓት የሰዓት ልጅ አመድ የሚባለው ተረት የድሮ ተረት ባይሆን ኖሮ ለፊታውራሪ በሪሁንና ለልጃቸው ለፊታውራሪ መሸሻ የተተረተ ነው ለማለት በተቻለ ነበር። እንደኔ በእድሜ ታደላችሁ ሽማግሎች እንደምታውቋቸው ፊታውራሪ በሪሁን ለተራበ ፍሬያቸውን ለደከመው ጥላቸውን የማይነፍጉ ታላቅ ወርካ ታላቅ ግንድ ነበሩ። ምንም እንኳን ባላገር ግፍ ለመቀበል የተሰራ በመሆኑ በሳቸው ጊዜም አባቶቻችን መበደላቸው ባይቀር በደላቸውን ሄደው ሲያመለክቱ ፊታውራሪ በሪሁን አዝነው ሽሞቻቸውን ተቆጥተው ተልከው የወዱትን ሽማግሎች አባብለውና ለመልካም ፊት አስተናግደው ከተቀበሉት ብዙ ትንሽ ሰጥተው ይሸኟቸው ነበር። ፊታውራሪ በሪሁን መውሰድ ብቻ ሳይሆን መስጠት ጭምር የሚያውቁ ደስ ብሏቸው ሰጥተው ደስ የሚያሰኙ ጌታ ነበሩ። እንዲያሉት ደግ እንዲያሉት ለምለም ግንድ ማለፍ አይቀርም ሲያልፉ እንደ ተረቱ በቦታቸው ሳተተካ ያገኘውን ሁሉ የሚፈጅ እጥብ ከደረቅ ሳይለይ ያገኘውን ሁሉ የሚበላ የቋያ እሳት በቦታቸው ተተካ። እንደምታውቁት የቋያ እሳት እጥብ ከደረቅ ቡቃያ ከድግ አበባ ከፍሬ ሳይለይ ሁሉንም በአንድ ላይ ፈጅቶ ሁሉንም በአንድ ላይ አመድ አድርጎ ራሱም አመድ የሚሆን ነው ሲሉ ትንሽ እንደመሳቀ ብለው የተሰበሰበው ሰው ሁሉ ሳቀ። የሚያስገርም ነው አሉ ቀጠሉና፣ የሚያስገርም ነው ተበድለናልና በደላችንን ይውልን ብላችሁ ልካችሁ ብትሰዱን ገና መላእክታችንን ስንናገር ፊታውራሪ መሸሻ እንደ ተራባ ወሬ በብርቱ ቁጣና እንደ ባለጌ በስድብ ተቀበሉን። እኛን ሶስት ደካሞች ሽማግሎች እግር ከወርች ያሳስረው አስደበድባለሁ ብለው አማላጆችን ሲያስቸግሩና በማንገራታት ብዛት እዚያ ሰንጋ ሊያስወልዱን ይችሉ ይመስል ሶስት ጊዜ እያስጎተቱ አስገብቶ ሶስት ጊዜ እያስገረፉ እያንዳፉ እያስወጡ እኛን ባዩ ቁጥር የሆኑት የነበረውን ሁኔታ ብታዩ ከእኛ ከተንገላታ ነው ይልቅ ለሳቸው ታዝኑላቸው ነበር። ገንዘብ መውረዳቸው ጉንዥታቸው ከመጠን አልፎ በሽታ ሆኖባቸው ነው እንጂ ሰው በጤናው እንዲያ አይሆንም። እንዲያ ተንገላት እንዲያ ተጉላልተን ሰንጋ ከውስጣችን ጠብ ሊል እንደማይችል ከተረዱ በኋላ እስከ ሶስት ወር ስድስት ሰንጋ ያላመጣችሁ እንደሆነ መቻያ ልኬ አዘርፋችኋለሁ ብለው ሰደዱ። አሁን የምነግራችሁ እኔና ከኔ ጋር የላኳቸው ሁለቱ ጓደኞቼ ሶስት ፍሪዳ አሁን ለመክፈል አቅማችን አይችልም ብላችሁ የላካችሁትን መላእክት አድርሰን ያመጣንላችሁ መልስ በሶስት ፍሪዳ ፈንታ ስድስት ፍሪዳ ያልከፈላችሁ እንደሆነ ቤታችሁ በመቻያ ይዘረፋል የሚል መሆኑን ነው። ስድስት ፍሪዳ እንከፍላለን ወይና እንከፍልም ማለት ወይ እናንተ ፈንታ ነው ብለው ሲጨርሱ እዚያ ከሰፈረው ህዝብ ፊታውራሪን የሚሰድበው ሲሰድብ የሚረግመው ሲረግም ጫጫታው እንደ ሜዳ ገበያተኛ ጫጫታ
ከሩቅ ይሰማ ነበር። ጫጫታው ትንሽ ጸጥ ሲል ከሶስት ጉልቶች አንዳንዶቹ እየተነሱ ከእንግዲህ ወዲያ ፊታውራሪ መሸሻ ጉልት አለኝ ብለው ወደ አገራችን የመጡ እንደሆነ እንደ ሌባ እጃቸውን የፊጥኝ አስረን ወስደን ለመንግሥት እናስረክባቸዋለን። እንዳበደ ውሻ ደብድበን እንገድላቸዋለን። ለክፉ ገዥ ሁሉ ምሳሌ የሚሆን ቅጣት እንቀጣቸዋለን። አዋርደን አገር መሳቂያ እናደርጋቸዋለን እያሉ የቁጣ ስሜታቸውን እየገለጹ ከተቀመጡ በኋላ ከና ሞራዝ መካከል አንድ ሽማግሌ ተነስተው ድምጻቸውን ከፍ አድርገው ስማኝ ዘመዴ ስማኝ ሲሉ ሁሉም ሽማግሌውን ለመስማት ዝም አለ። ቁጣ አትፈልግም። ቁጣ የባለ አገር ገንዘብ አይደለም። የባለ አገር ገንዘቡ በትዕግስት በማስተዋል ተመካክሮ የሚበጀውን ማድረግ ነው። ፊታውራሪ መሸሻ ምሳሌ የሌላቸው አስቸጋሪ ሰው ናቸው። ከአንድ ወገን አቅማቸውንም ጥቅማቸውንም የማያውቁ ሞኝ በመሆናቸው እንደ ሞኞች ሁሉ ሊታዘንላቸው ሲገባ፣ ከሌላ ወገን ደግሞ የሰው ችግር የማይሰማቸው ጨካኝ ስለሆኑ መጠላት የሚገባቸው ናቸው። ከእንዲህ ያሉት ሰው መለያየት ከክፉ በሽታ እንደ መዳን ደስ የሚያሰኝ ነው። አሁን እግዚአብሔር ይስጣቸውና የምንለያይበትን መንገድ ራሳቸው ስላበጁልን ይህንኑ የቀደዱልንን መንገድ ተከትለን እስከ መጨረሻው መሄድ አለብን። ይህ መልካም አጋጣሚ እንዳያመልጠን ከውስጣችንም ሆነ ከውጭ የሚነሱትን ሌቦችና ቀማኞች በሌባ አድማችን በጎበዝ አለቃችን አስጠብቀን የምናስይዛቸው ከሆነ መታያና እጅ መንሻ ይዘን ወደ ፊታውራሪ መሸሻ የምንሄድበት ምክንያት የለም። በመሀከላችን ጥል ቢነሳ የዘመድ ሽማግሎቻችንን የዘመድ ዳኞቻችንን እየተስማማን እየመረጥን ነገራችንን ከሀገራችን ሳንወጣ ከጨረስ ፊታውራሪ መሸሻ በግድ ተጣልታችሁን የዘንድ እየመጣችሁ ዳኝነትና ውርርድ ካልከፈላችሁ ብለው ምንም ሊያደርጉን አይችሉም። ሌባና ቀማኛችሁን ፈልጋችሁ ይዛችሁ ወይም ተጣልታችሁ መጣችሁ ለእኔ ዳኝነትና ውርርድ አልከፈላችሁም ብለው ሊጣሉን ከመጡም ያው ያለ አግባብ ያለ ሕግ ሊዘርፉን ሊቀሙን መምጣታቸው ስለሆነ እንደ ቀማኛ ቆጥረን ለቀማኛ የሚገባውን አሰናድተን እንጠብቃቸዋለን። ቅድም እንዳልኩት መቼም አቅማቸውን የማያውቁ የሞኝ ጥጋበኛ ናቸውና ሞኝ ገበሬ አውሬ ሲያድን በሬውን አውሬ ያስበላል እንደሚባለው ተረት ያልተሰራላቸውን ለመብላት ጥል ሲያጭሩ የተሰራላቸውን የሚያሳጣ መንገድ ይመርጡ ይሆናል። በዚህም ምክንያት ከሳቸው ጋር ጨርሰን እንለያይ ይሆናል ብለው ንግግራቸውን ሲጨርሱ ከሶስቱም ጉልቶች ሌሎች ሽማግሎች አንድ ባንድ እየተነሱ ፊታውራሪ በየጊዜው የሰሩትን የጭካኔና የግብ ሥራ እየዘረዘሩ ከተናገሩ በኋላ ሸንጎ በሙሉ በእናሞራው ሽማግሌ ሐሳብ በማላና በግዝት ተስማምቶ ከዚያ ቀን ጀምሮ ከሦስቱ ጉልቶች አንድ ሰው እንኳ ፊታውራሪ ደጅ በምንም ምክንያት የደረሰ እንደሆነ እንደ ካህዲ እንዲቆጠርና ቢታመም ጠያቂ ቢሞት ቀባሪ እንዳያገኝ ተወስኖ አበጀ ብለው ለጊዜው ተሹሞት የነበረው የጎበዝ አለቅነት ለሁል ጊዜ እንዲሆን ተደርጎ ተይዘው የሰነበቱት የፊታውራሪ አሽከሮች ይህን የተወሰነውን ሁሉ ሄደው ለጌታቸው እንዲነግሩ ተደርጎ ስብሰባው ተነሳ። ፊታውራሪ የባላገሮችን አድማ ብቻ ሳይሆን አድማው ሲደረግ እያንዳንዱ ባላገር እየተነሳ የተናገረውን ዘመዶቻቸው ጋር ወደሚጫወትበት ሴደልፍኝ ሄደው ትንሽ ቆም ብለው አይናቸውን ካፎቱ በሙሉ አውጥተው ሰጠጥ አድርገው አዩና ምንም ሳይናገሩ እንደገና ወደ ወንድልፍኛቸው ተመልሰው ሄደው ተቀመጡ። ከዚያ ተነስተው እንደ ፈረስ እያንኳረፉ ድልፍኛቸው ውስጥ ከወዲህ ወዲያ ከወዲያ ወዲህ ይሉ ጀመር። ማንኮራፋት ከጀመሩ የቁጣው ትኩሳት ወደ ተለመደው ወደ ደንበኛው የቁጣ ደረጃ ወረደ ማለት ነው። ወይኔ መሸሻ አሉ ቀጠሉና ጠቋሚ ጣታቸውን ካብራ ጣታቸው ጋር እያጮሩ ወይኔ መሸሻ ወይኔ ደፋ ጌታ እዚህ ደረስኩ የባለ አገር መጫወቻ ሆንኩ። የእናሞራው ሽማግሌ
በአድማው ሾንጎ እንዳሉት ፊታውራሪ መሸሻ ምሳሌ የሌላቸው እጅግ አስቸጋሪና ብዙ ተቃራኒ የሆኑ ባህሪዎች የነበሯቸው ሰው ነበሩ። ትንሽ ያዘኑ ወይም የሚያሳዝን ነገር ያዩ እንደሆነ አይኖቻቸው ቶሎምባ ስለሚሞሉ ገርና በጣም ደግ ሰው ይመስላሉ። ነገር ግን የተጣሉትን ሰው ለማሰቃየት ወይም ሲሰቃይ ለማየት ልባቸው ካለት ድንጋይ እንደተሰራ ሁሉ ትንሽ እንኳን ነቅነቅ አይልም። እቤታቸው ለሚሄደው ሰው ሁሉ ዘመዲውን ባህል ሲያበሉና ሲያጠጡ፣ ለለመናቸውም ሁሉ ባይኖራቸው እንኳ ተበድረው ገንዘብ ሲሰጡ ከመጠን ያለፈ ለጋስ ይመስላሉ። ነገር ግን ከሹምና ከባለ አገር ጋር በቁና ባቄላ ወይም በተፋቅቤ ምርር ያለ ጥርስ ይካሉ ይታያሉ። ለድሃ ገንዘብ መስጠት መልካም ነው እያሉ ይሰብካሉ። ነገር ግን ድሃ ገንዘብ ሲኖረው አይወዱም። ሰው ለክብሩ ሕይወቱን እንኳ ማሳለፍ ይገባዋል ይላሉ። ነገር ግን ለክብሩ የቆመ ሰው ደመኛቸው ነው። እንደ ትንሽ ልጅ አዲስ ነገር አጥብቀው ይወዳሉ። አዲስ ሐሳብ ግን በዚያው መጠን ይጠላሉ። የሰው ሐሳብ መቀበል በጣም ይከብዳቸዋል። የእሳቸውን ሐሳብ የማይቀበል ቢኖር ግን እንደ ሰደባቸው ሁሉ ይቀየሙታል። ሰው ሁሉ እንዲያከብራቸው አጥብቀው ይፈልጋሉ። እሳቸው ግን ሌሎችን እንደ ትንኝ ይንቃሉ። ብቻ ይህ ሁሉ ሆኖ ሞትንም እንደ ሰው ይንቁ ስለነበርና ጥሩ ጀግና ስለነበሩ የሚወዷቸው ጥቂቶች ቢሆኑም የሚያደንቋቸውና የሚያከብሯቸው ብዙዎች ነበሩ። ይህ ከዘመዱም ከባዕዱም የሚሰሙት አድናቆት፣ ይህ ከቅርብም ሆነ ከሩቅ እየተሰበሰቡ የድሮ ጀብዳቸውን ትናንት ወይም ዛሬ እንደሰሩት አድሰውና አጋነው አውርተው ዋጋቸውን እስኪጠግቡ ጠጅ ጠጥተው ለመሄድ የሚፈልጉ ቀለዋጮች የሚያደንቋቸው አድናቆት፣ ይህ ከንቱ ውዳሴ ነበር ፊታውራሪን ከትዕቢትና ከኩራት በሽታቸው እንዳይድኑ የሚከለክላቸው። ከሀያና ከሀያ አምስት ዓመት በፊት ይሰሩት የነበረውን ጀብዱ፣ ይሰሩት የነበረውን ጀግንነት ትናንት ወይም ዛሬ እንደሰሩት እየታደሰና እየተደጋገመ ሲሰሙት ከሀያ ወይም ከሀያ አምስት ዓመት በፊት በነበረው ዘመን የሚኖሩ እየመሰላቸው ያለፈው ሀያ ወይም ሀያ አምስት ዓመት አቅማቸውን ሀያ ወይም ሀያ አምስት ጊዜ የቀነሰው መሆኑን ይረሱታል። አይናቸው የደከመ፣ ጉልበታቸው የላመ፣ ከሰባ ዓመት በላይ የሆናቸው ሽማግሌ መሆናቸውን ብዙ ጊዜ ይረሱታል። በጎልማስነታቸው ስለሰሩት የጀግንነት ሥራ፣ ስለሰሩት ጀብዱ፣ አዝማሪው፣ አቅራሪው፣ ጎበዙ፣ ቆንጆ በየበኩሉ ይዘፍነው የነበረውን፣ ባልቴቱ፣ ሽማግሌው ያወራው የነበረውን እየታደሰ እየተደጋገመ ከቀላዋጮቻቸው አፍ ሲሰሙት በጎልማስነታቸው ዘመን የሚኖሩ እየመሰላቸው ከሰባ ዓመት በላይ የሆነው ሰው የሰላሳ ዓመት ጎልማሳ የሚሠራውን መሥራት የማይችል መሆኑን ይረሱታል። ከዚህ ሁሉ በላይ ፊታውራሪ መሸሻ በመሠረቱ ባላገርን አጥብቀው የሚንቁ፣ ባላገር ለመኳንንት የተፈጠረ እንጂ እንደ መኳንንት የተፈጠረ የማይመስላቸው ሰው ነበሩ። አንዳንድ ጊዜ ከባላገር መካከል የሚወጡትን ጀግኖች ቢያደንቁና ቢያመሰግኑም የባላገር ጀግንነት እዚያው ለቢጤው እዚያው ለባላገር እንጂ የባላገርን ድንበር ዘሎ ከመኳንንት ጀግንነት ጋር ሊመዛዘን ይችል ይሆን ብለው በሐሳባቸው ውስጥ እንኳ አግብተው ታያውቁ። ባላገር ለመኳንንት እንጂ እንደ መኳንንት ባለመሆኑ መኳንንትን ማክበር፣ መኳንንትን መፍራት እንደሚገባው የባላገር ጥይትም እንደ ባለቤቱ መኳንንትን የሚፈራ ይመስላቸዋል። ስለዚህ የባላገሮችን አድማ አሽከሮቻቸው እየጨማመሩ እያጋነኑ ሲነግሯቸው እንዲያው አድማው መታሰቡ እሳቸውን የመናቅ ምልክት ስለመሰላቸው በጣም ተበሳጩ እንጂ እንዲህ ያለው የባላገር አድማ ለጊዜው እሳቸውን ከማበሳጨት አልፎ ሌላ ነገር ሊያስከትል ይችል ይሆን ብለው በሐሳባቸው ጥርጥር እንኳ አልገባም። እጆቻቸውን ወደ ኋላ በጀርባቸው ላይ ያያይዘው ራሳቸውን ደፋ አድርገው በወንድ ልፍኛቸው ውስጥ ከወዲህ ወዲያ
ከወዲያ ወዲህ እያሉ የባላገርን አድመኞች የሚቀጡበትን ቅጣት ሲያማርጡ በራሳቸው ውስጥ ከሚተረመሰው ብዙ ተላላፊ ሀሳብ ሁሉ አንዱ ጎላ ብሎ ታያቸውና ትንሽ ቆም ብለው ራሳቸውን ቀና አድርገው ፊት ለፊት አይናቸውን ሳያረግቡ ሲመለከቱ ቆይተው በቁጣ ተኮማትሮ የነበረው ፊታቸው ትንሽ በትንሽ እንደ መፍታታት እያለ ሄዶ በመጨረሻም ፈገግ ሲል ለሽከሮቻቸው ሁሉ ጎልቶ ስለታየ ምን አሰቡ ይሆን የሚል ጥያቄ ሁሉም በአይናቸው ተጠያየቁ። የባላገር አድማ፣ የባላገር መሸፈት በሶስቱ ለምጉልቶቻቸው ላለው ሀብትና ንብረት ሁሉ ባለቤት ያደረጋቸው መሆኑ ድንገት ተሳላቸውና ስሜታቸውን ተከትሎ ፊታቸው በአንድ ጊዜ ሲለወጥ ታየ። መቼም በልማዱ ባላገር ሸፈተ ሲባል ብርቱ ጦር ያለው መኳንንት ይታዘዝና ሸፈተ የተባለውን ባላገር ወቅቶ አሳምኖ ከብቱን ንብረቱን ሁሉ ሙልጭ አድርጎ ዘርፎ ለራሱና ለዘራፊ ሰራዊቱ እንዲያደርግ ይፈቀድለታል። ብቻ ከሁሉ አስቀድሞ በፊት አውራሪ ጉልቶች የሚኖረው ባላገር የተሰራበትን ግብር አልከፍልም ስላላለ ሸፈተ ሊባል አይቻልም። ሁለተኛ የበላይ ባለስልጣን አውቆት ሸፈተ በተባለው ባላገር ላይ እንዲሰመጥበት ፈቃድ ተጠይቆ አልተሰጠም። ይህ ሁሉ በፊት አውራሪ ሐሳብ ጭራሽ አልገባም። በሳቸው ሐሳብ የዓመት በዓል መዋያ ሊያመጣ ያልቻለ ባላገር እንደ ሽፍታ መቆጠር አለበት፣ ከብቱ ንብረቱ መዘረፍ አለበት። ስለዚህ መንዳትና መጫን ከቻሉ በሶስቱ ለምጉልቶች የሚገኘው ላም፣ በሬ፣ በግ፣ ፍየል፣ ማሩ፣ ጥቤው፣ አሞሌው፣ ብሩ ለሳቸው መሆን አለበት። ይህ ትዝ ሲላቸው ድንገት በአዘን ፈንታ ደስታ፣ በቁጣ ፈንታ ሲቃ ተሰማቸውና ፊታቸው ሁሉ ተለወጠ። ወይ ግሩ እንደ ባላገር እኮ ቸር የለም አሉ። ወደ መሰረት ተሰራ ዞር ብለው ትንሽ እንደ መሳቃሉና መሰረት ተሰራ የእልፍኛ አሽከልካይነቱንም አጋፋሪነቱንም አንድ ላይ አጣምሮ የያዘ አሽከራቸው ነው። እንዴት አለ መሰረት በአጭር ጊዜ ውስጥ የጌታው ስሜትና መልክ ብዙ ጊዜ ሲለዋወጥ በማየቱ በጤናቸው ይሆን ብሎ እየተጠራጠረ፣ ስድስት ፍሪዳ ከሶስት ሀገር አዋጥተ ስጠን ብንለው የለም እስከ ዛሬ ተበድለህ ኖረሃልና ከብታችንን ሁሉ ውሰድ አለ። አንድን ስራ ቅቤ፣ አንድን ስራ ማር ለአመት ባለመዋያ ስጠን ስንለው የሚያለቅሰው ባላገር አሁን ናና ማራችንን፣ ቅቤያችንን፣ ብራችንን ሁሉ ውሰድ አለ። ከዚህ የበለጠ ይቅርና ይህን ያክል ቸርነት አይታችሁ ታውቃላችሁ አሉ በእውነተኛ የደስታ ፊት። ቢወስዱትም ወቅተው ይውሰዱት አለ እንጂ እንዲያው ይውሰዱት እኮ አላለም። ከባላገር ጋር መዋጋት ደግሞ አለና ሊናገር የፈለገውን ጨርሶ እንዳይናገር ፈሪ ይሉኛል ብሎ መሬት መሬት እያየ ዝም አለ። እኔ ከሄድኩ ባላገር ፊት የቆሙ ነው ለመዋጋት የምንደርሰው። እንዲያው ረሰን ማለቱ ነው እንጂ ጥንት የተሰራብንን ዕዳ አንከፍልም ሳንል ሊወጉን ከመጡ እንወጋቸዋለን ብሎ ባላገር ቆርጧል። መሰናደውም እንዲህ አይደለም አለ ተይዘው ሰንብተው ከመጡት አሽከሮች አንዱ። የአይጦች መሰናዶ፣ የአይጦች አድማ ድመት እስኪደርስ የሚሉት ተረት ነው። በሌሊት ተሰናዱ። መሰረት፣ ሁሉንም ተሰናዱ በልና ንገር። እንዲያው ለምንም ብረት ላለው ሁሉ 30-30 ጥይት እንዲሰጥ ለበሻህ ንገረው። ለዋጋይም መቅሎይንና ፈረሶቹን እንዲያስጭን ንገረው። ለዛሬ ነው አለ መሰረት ገርሞት። ዳሪያስ ሲሉ ፊት አውራሪ አዛዥ ደስታና አባ ሞገሴ ቤተኞች በመሆናቸው ነገሩልን እንኳ ሳይሉ ፊትና ኋላ ሆነው ገቡ። መጀመሪያ ሴት እልፍኝ ደርሰው ስለነበረ የፊት አውራሪን ሁኔታ ሰምተው ደንግጠው ይመጡ የሚነጋገሩበት ጉዳይ ምን መሆኑን ባያውቁም እየሳቁ ከአሽከሮቻቸው ጋር ሲነጋገሩ ስላገኛቸው ድንጋጤያቸው መለስ አለ። አዛዥ እንዴት ዋላችሁ? ኑኑ ኑኑ ተቀመጡ አሉ ፊት አውራሪ። ፊታቸው በደስታ ወገግ ብሎ እሳቸውም ራሳቸው ወደ መቀመጫቸው እያመሩ አዛዥ ደስታና አባ ሞገሴ እንደተቀመጡ፣ እኛስ ባላገር ማደሙን እናንተም በጣም መበሳጨትህን ሰምተን
ደንግጠን ነበር የመጣን። አሁን ነገሩን በትግስት መያዝከን በማየቴ እኔም በጣም ደስ አለኝ አሉ አዛዥ። በጣም ደስ የሚያሰኝ ነው አሉ አባ ሞገሴም ተቀብለው። እግዚአብሔር ክፉ አስመስሎ መልካም ነገር ሲያደርግልኝ ደስ ይለኛል እንጂ ምን ያስቆጣኛል? ደግሞ ምን ደስ የሚያሰኝ ነገር ተገኘ? ሌላውን ሳልሰማሁም አሉ አዛዥ ያልሰሙት ነገር ያለ መስሏቸው። ሌላ ምንም ነገር የለ። ባላገር ስለሸፈተ መቼም የሽፍታ ንብረት ወቅቶ ላሳመነው ነውና ዛሬውኑ ሄጄ ባላገርን ወግቼ ከብቱንና ንብረቱን ወስዳለሁ ብለው ይህን ነው መልካም ነገር አጋጠመኝ የሚሉ ጌቶች አለ መሰረት ተሰራ። አንተን እዚህ ውስጥ የሚያገባህ ነገር የለምና ይልቅ ወደ ታዘዝክበት ሂድ አሉ ፊታውራሪ እንደመቆጣት ብለው። ከባላገር ጋር ጦርነት መግጠም ዛሬ አሉ አዛዥ በብርቱ መገረም። አዎ ዛሬ ጉሊት ወይ ናሞራ ገብቼ ካላደርኩ ጎሮዬ እህል ውሃ አይውጥልኝ አሉ ፊታውራሪ። አይደለም እንዲያው ምንም ካንተ ባላውቅ ሰው ወደ ጦርነት ሲሄድ ከዘመድ ጋር ሳይመክር ለጦርነት የሚያስፈልገውን መሰናዶ ሳያሰናዳ እንዲሁ ተነስቶ ነው እንጂ ለባላገር ነው ከዘመድ ጋር መመካከር ብዙ ቀን ስንቅ ማሰናዳት የሚያስፈልገው? የባላገር ድግስ የባላገር በግና ሰንጋ ማርና ቅቤ ምን ሆኖ ነው ስንቅ ከዚህ ተሸክም የሚሄድ አሉ ፊታውራሪ አዛዥን እንደ ሞኝ ቆጥረው እየታቁ። አየህ ፊታውራሪ፣ አንዳንድ ጊዜ የሰው ሀሳብ መቀበል ክፉ አይምሰልህ። የዛሬ ባላገር እንደ ድሮ ባላገር አይምሰልህ። ዛሬ አንዳንድ በሬ እየሸጠ ከወታደር የተሻለ ጠመንጃና ጥይት የሌለው ባላገር በጣም ጥቂት ነው። ብቻ ለማናቸውም ነገር ዘመድ ይጠራና ቀኛዝማች አካሉም ሌሎችም ይጠሩና እንምከርበት። ቀኛዝማች አካሉ ለባላገር የልብ ልብ ሰጥቶ እንዲሸፍት ያደረገው ማን ሆኖ ነው ከሱ ጋር የምመካከል? የእሱን ነገር እስግድ የለም እግዚአብሔር ያፈራረደኛል አሉ ፊታውራሪ አይኖቻቸውን እግዚአብሔር ወዳለበት ወደ ላይ አንስተው። እሱ የሚለው ሌላ ነው። እኛም በመሐከላችሁ ያለን ዘመዶቻችሁ የምናውቀው እናውቃለን። ብቻ ያም ሆነ ይህ አሁን የሚያስፈልገው የዛሬው ጉዞ ቀርቶ ዘመዶቻችን ሁሉ ተጠርተው መመካከሩ ነው። ፊታውራሪ ትንሽ ራሳቸውን ደፋ አድርገው ካሰቡ በኋላ ዘመድ በተሰበሰበበት ቀኛዝማች አካሉን ወቅሶ አስወቅሶ አስፈርዶ ሁለተኛ በርስት በጉልታቸው እንዳይደርሱ ማድረጉ መልካም መስሎ ታያቸው። መቼም ቀኛዝማች አካሉ በመለስለሳቸው በመላላታቸው ምክንያት ባላገር ሸክም እንደቀለላት አህያ ፈንጥዞ ወደ ሽፍትነት መፈርጠጡ ትልቅ ጥፋተኛ አድርጎ እንደሚያስፈርድባቸው በፊታውራሪ ሐሳብ የማይጠራጠር ነው። ዘመድ ተሰብስቦ ቀኛዝማች አካሉ ይህ ሁሉ የደረሰው በአንተ ጥፋት ነውና ለጉልቶቹ አስተዳዳሪ ሌላ በርታ ያለ ሰው ቢደረግ ይሻላል እንደሚል አይጠረጠርም። ታዲያ ሽግም ሆኖ ይኖረን የሰልችን ዘመድ በቀጥታ አፍ አውጥቶ ወግድልኝ ከማለት የጋራ ዘመድ ተሰብስቦ በጥፋቱ ፈርዶ ወግድለት ሲል አይሻልም? አስር እጥፍ ይሻላል። ዘመድን ወግድልኝ ከማለት ወግድለት የሚል ማግኘት ከሸክምም ከወቀሳና ካሜትም ባንድ ላይ ያድናል። ፊታውራሪ ዝም ብለው ይህን ሲያሰላስሉ ቆይና ደግ ነው አዳራሽ አስነጥፍና እንመካከርበት አሉ ወደ መሰረት ዘወር ብለው። ያን ዕለት ዘመቻው ቀርቶ አዳራሽ ተነጥፎ ዘመድ ወዳጆች ከያሉበት እየተፈለጉ ተጠርተው ተሰበሰቡ። ጉዱ ካሳም ባላገር ስላደረገው አድማ ለመመካከር የፊታውራሪ ቤት የዘመድ ስብሰባ መደረጉን ስለሰማ መቼም ዘመድ ነውና ወግድ የማይባል መሆኑን በማወቁ ምንም ባይጠራ እንደ ልማዱ ጭቅጭቅ ለመቀላወጥ ሄዶ ተጨመረ።